አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዳያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥራታ ላይ ዳና የውስጥ እግር ማሳጅ ጤናን ይጠብቃል ብርታትን ይሰጣል ደስ የሚል ስሜትን ያጎናጽፋል ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል አፍንጫን ሲነኮት አይን ያለቅሳል እንደሚባለው ደካስ ውስጥ እግሮ ሲመቸው ራሰው ጭንቅላቶም ፈትሃ ዘና ይላልና ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 ይደውሉ ይደውሉና ቀጠሩ የያዙ ጤናውን ይጠብቁ ዳና ይህ ከዓለም ነህ እንስማ ፕሮግራማችን ነው በየዕለቱ በየቀኑ በየሳምንቱ በየወራቱ ዓለም በሚገርም መልኩ ወደ ጥፋቷ እየቀረበች ነው አለም እንግዲህ በሳምንት አድማጭ ተመልካቾቻችንን ሁለት ጊዜ እናገኛቸዋለን እያንዳንዱ ጊዜ ግን አለም ወደ ጥፋት እየሄደች እንደሆነ ነው የሚያሳየን እና እንደ በዚህ ጉዳይ ላይ ምን ትላለ አዎ አንድ ግልጽ ያው ሁሌ ከውይይታችን አድማቾቻችን እንደሚረዱት ለሁሉም ነገር መነሻ ይዘን ምንናገረው ምክንያቱም በአብዛኛው የምንከታተለው ጉዳይ ስለሆነ ነው ለምሳሌ ያክል አሁን በገለጻ ላይ እንዳቀረብከው ቀናት ሳምንታትን ይወልዳሉ ሳምንታት ወራትን ይወልዳሉ እነዚህ የሚያሳዩት አለም ወደ ዳር ወደ አፋፉ እየተገፋች መሄዷን ነው ነ ነው ለምሳሌ በዚህ ሳምንት ሁለት ዋና ዋና ነገሮች ተፈጥረዋል ወደ መጀመሪያ ወደ መካከለኛው ምስራቅ ብንሄድ በእስራኤልና ቦላ መካከል በሄዝቦላ መካከል ብዙ ጠርቶች ተደርገዋል ሄዝቦላ ከድንበር ላይ ተነስቶ በ2006 ስምምነት መሰረት ወደ ሊታኒዮን ማዶ እንዲሄድ የሚል ድርድሮች አሉ ያ እንግዲህ 1701 የሚባለው የተባበሩት መንግስታት ውሳኔ ያንን የነበረውን ጦርነት የፈታበት መንገድ ነው እና 12 ኪሎ ሜትሩ የሊባኖስ እስራኤል ድንበር ላይ የተባበሩት መንግስታት ሰላም አስከባሪ ያል እንዲሰፈር ሄዝቦላ 30 ኪሎ ወደ ኋላ እንዲሄድ ይጠይቅ ነበር ሄዝቦላ ደግሞ ሄላ ለማድረግ የሚያቀርባቸው ምክንያቶች አሉ አንድ ሁለት የድንበር ከተሞች ቀዮችን ወደ ሊባኖስ ሊጠቃልሉ የሚገባ ወደ እስራኤል ሊጠቃልሉ አሉ እነሱ ከተለቀቁና ወደ እስራኤል ከተቀላ ወደ ሊባኖስ ከተቀላቀሉ ነው የሚል ክርክር እንዳለው አውቃለሁ አሁን ፈረንሳይ የሊባኖስ የቀድሞ ቀኝ ገዥ ስለነበረች ኪንተረስታላት ሊባኖስ በዚህ በኩል ደግሞ አሜሪካ እነሱ በጋራ ይሄን ነገር ለመፍታት ጥረት እያደረጉ ነበር ያሉት እስካሁን ባለው አሁን ለምሳሌ የአሜሪካ ልዩ መልክ ሆችስተን የሚባሉት አሁን ሰሞኑ እዛ ነበሩ አሁን ዛሬ በአሜሪካ ውስጥ ከእስራኤሉ መከላከያ ሚኒስትር ጋር ከሚወያዩት የአሜሪካ ባለስልጣኖች አንዱ ናቸው እና በዚህ ረገድ እስካሁን የተደረሰበት ተጨባቂ ነገር የለም ስለዚህ አሁን ይሄንን የሰላም ይሄንን የተባበሩት መንግስታት ድርጊት ውሳኔን ተከትሎ ሂዝቦላ 3ሳ ኪሎ ሜትር ካራቀና ወደ ሊታኒ ወንዝ ካልሄደ 60 ሺህ ከድንበር ያነሳዋቸውን ዜጎችን ወደ ድንበር ቦታ አልመልስም ይሆን በዲፕሎማሲ ባይሆን በጦርነት በጦርነት ይህንን ካከናወንኩ በኋላ የመመልሰ የሚል ደግሞ የእስራኤል አቋም ስለዚህ አሁን ይህን ጦርነት ሊያስቀረው የሚችለው ብቸኛ ነገር ይሄ ያልኩህ ስምምነት ነው ይሄንን እንዲሆን እስካሁን የተለያዩ በውስጥ በተዋቂነት በኢራንንም በርቀት በተለያየ መንገድ ተጽዕኖ በማድረግ ተሞክሯል። እስካሁን በሚታየው ሁኔታ ግን ብዙ ተስፋ እየታይበት ስለዚህ አሁን በሚቀጥሉ ሳምንታቶች ራፋ ላይ የሚካሄደው የእስራኤል ጦርነት እየቀነሰ እየቀነሰ ሄድና የጦርነት ባህሪው ይቆማል ከዛ በኋላ ውጊያ ሳይሆን አስፈላጊ ሆኖ ስታገኘው የሆነ ግለሰብ ኢላማ ላይ የሆነ ኢላማዎች ስታገኝ ይሄ ድንገተኛ ኦፕሬሽን እና ወረራ የማድረግ ካልሆነ በስተቀር አሁን በምናውቀው መልኩ ጦርነት አይካሄድን በየቀኑ ነው ማለት ነው የሚፍሳ የሚሳባለ ደኋላ ማለት ነው እና ይሄ ሲሆን ሀይል ኃይል ወደ ኋላ ይጠራቀማል ማለት ነው እና ይህንን ሀይል ሌላ ተጨማሪ ኃይል ጠርቶ ወደ ሰሜን የማድረግ እቅድ እንዳለ እስራኤሎች እየተናገሩ ከህዝቦላ ጋር ጦርነት ለመግጠም ማለት ነው አሁን ይሄ ጦርነት ምን ይሆናል ምን መልክ ይኖረዋል ማን ይጠቀማል ማን እግር ኳስ አደለም ማን ያሸንፋል ማን ይሸንፋል አደለም ነገር ግን የሚፈጥራቸው የጦርነቱ ባህሪ ሌሎች ኃይሎችን አይስብም ሆይ ነው እኔ የሚገርመኛ ንድ ነገርአለ አያይ ነው ምንድን ነው አሁን ለምሳሌ ኢራንን እንውሰዳት ኢራን ራሷን የቻለች በጣም አንድ ትልቅ ለዓላዊ ሀገር ናት እና ተጽዕኖ ፈጣሪ ናት ሀገራት እራሳቸውን ለጦርነት ሜዳ አሳልፈው የሚሰጡበት ምክንያት ምንድን ነው ጥያቄን ገልጽ አድርጓል ሊባኖስን ለማለት ነው ሊባኖስን አሁን ኢራን ለምሳሌ ሊባኖስን እያስተባበረች ነው ያለችው ስለዚህ አሁን ሊባኖስ ከእስራኤል ጋር ተዋጋች ማለት ከኋላ ኢራን አለች ማለት ነው ሊባኖስ ራሷን የጦር ሜዳ እያደረገች ነው ማለት ይሄን በእኛ ደረጃ ለማውራት አስቸጋሪ ነው ምክንያቱም አንዳንድ ጊዜ አድማጭ ይወስነዋል አንዳንድ ሰው ኦፕን ነው አንድን ነገር ለመስማት ሰምቶ የራሱን አስተያየት ለመስጠት ይችላል አንዳንዱ ደግሞ አስቸጋሪ ነው እና እኔ ተጽዕኖ እያደረገብኝ መጥቷል እንትኑ ይሄ አድማጮቻችንና በጣም ተጽዕኖ እያደረግብኝ መጥቷል አንዳንድ ጊዜ ሌላ ስራ የለም ወይ ለማን የምታወራ ምክንያቱም አንዳንድ ጊዜ ሰዎች አይረዱም እንደ ግራ የሚያጋባ ሁኔታል ወይ እኛ ለ ለሚከበሩ አድማጮች ጉዳዮችን ለመስማት ለሚፈልጉ ሰዎች እንናገራለን ከኢራን መነሳት ጋር ብዙ ለውጦች መካከለኛ መስራቅ ውስጥ የሆኑ ነው የኢራን መነሳት ማለት ዝም ብሎ ማለት አይደለም ለምሳሌ ኢራን ከኢራን ጋር ኢራን እስላማዊ አብዮት ነው ያካሄደችው እና ያ ደግሞ ኢራን ሺያ እስልምና የምትከተል ሀገር ናት አሁን ወደ ሊባኖስ ብትሄድ የሄዝቦላ ሀይሎች ሂዝቦላ ራሱ ሺያ ነው በእስልምናው ኦልሞስት ገሚሱ ደግሞ ሱኒ ናቸው ሊባኖስ ውስጥ አሁን ሄዝቦላ ሺአዊ ሀይል ነው የታጠቀ የአንድ የአረብ አገር ወታደራዊ ቁመና ያለው ሀይል ነው እንዴት የሊባኖስ የሊባኖስ እንደ ሀገር ደግሞ የሀገረ ሊባኖስ ጦር ኃይል አለ የሀገረ ሊባኖስ ጦር ኃይል ግን ለሄዝቦላ ማች አይደለም ህዝቦላ በጣም ነው ሞር ፓወርፉል ነው ስለዚህ አሁን ሄዝቦላ የሚያደርገውን ከእስራኤል ጋር ያለውን ግጭት ነው የሚያደርገውን ውጊያ ሊባኖስን ፕሮቴክት ለማድረግ ማድረገ ውጊያ ነው የሚለው አይደለም ልላ አይደለም ነውም ልላ አልችልም እኔ ገብተዋል ነገር ግን እስካሁን ድረስ ለምሳሌ በ206 ዓ ምት ደቡብ ሊባኖስ በመዋቀር ደረጃ ወድሟል የሄዝቦላን ወታደሮች ወታዋጊዎችን ጨምሮ አንድ ሺህ ሰውን የሞተው የ34 ቀን ነው። ይሄ ውጊያ በእስራኤል በሄዝቦላ ነው እንጂ በሊባኖስ አይደለም አይደለም እንዴት ግን ያለው አስተሳሰብ ምንድን ነው ሊባኖስ ውስጥ ሆነ የሚወጋኝ ከሆነ የሊባኖስ መንግስት ደግሞ ሬኒን ሊያደረገ ወይም የማይችል ከሆነ ከሊባኖስ ለሚመታኝናል ከሊባኖስ መታች ነው ነውአስብ የማደርገው አሁን ለምሳሌ ይሄ ጦርነት ቢቀሰቀስ እንደ ሀገር ሊባኖስ የጦርነቱን ዳፋ ቀማሽ ናት ይሄ ትክክል ነው ትክክል ነው አይደለም የምንለው አይደለም ግን ሊባኖስን እንደ ሀገር ስንወስዳት የራሷ መከላከያ ሀይል አላት ግን በውስጧ ደግሞ በሊባኖስ መሪ የማይመራ ራሱን የቻለ ሌላ ሀይል አለ ፓርላማ ውስጥ ተመጣጣኝ ድምጽ ያለው ነው መንግስትን በማስመረት ቁልፍ የሚን ያለው ነው አሁን ለምሳሌ ፕሬዚደንት ለመምረት ችግር አለባቸው ሌሎቹ ሰውዬ መሆን ሌላ አንድ ቀን ልናውራው እንችላለ የሊባኖስን ጉዳይ አድርገን ገብተዋል በነገራቸው ሊባኖስ እኮ በጣም መከራ የተቀበለች የውጊያ አውድማ የሆነች ሀገር ናት እኔ ሰባዘጠኝ ዓመት ምረ ነው ጋዜጠኛ የተቀጠርኩት ከሰባዘጠኝ ዓመት ምረት ጀምሮ አነባቸው የነበሩ ዜናዎች ሁሌ ሊባኖስ ነበረች በአንድ ወቅት ሶሪያ አስገብታ ተፋላሚ ነበረች መራኮቻ አናት የልቂት ቦታ ከመሆኑ የተነሳ አይ ሪመምበር ይህንን አባባል ራሲም በተለያየ ቦታ ላይ ይጠቀምበት ነበር ምን ብሎ ጻፋ አንድ ኮሎሚስት ሊባኖስ አለች ከሆነ እንኑራት የለች ከሆነ እንቅበራት የሚል ነገር የተናገረው ህዝቡ ተሰቃየ መላም ጠፋ አገር አለም ብሎ አኑሩ ወይም ማገር ይለንም ብሎ የመጣውን ነገር በቀይ አጀንዳው እንደዛ የነበረች ሀገር ነች ስለዚህ ብዙ ታሪኮች ወደ ማንሳት አንሳት አሁን ያለው የሳውዲ አልጋውራሽ አሁን በሊባኖስ ሊባኖስ ከሐሪሪ በጣም የታወቁ የሊባኖስ መሪ ነበሩ ሪሪ ነው የሚባሉት ራፊክ ሀሪሪ እሳቸው በፈንጂል የተገደሉት እንደ የተባበሩት መንግስታት ድርጅት ያነምራል ውጤቱን ወደኋላ ሄደን ልናነቦን ልንመለስበት እንችላለን የእሳቸው ልጅ ስልጣን ላይ ወጥቶ ነበር ሳዲ አረቢያ አስጠርታ አልጋውራሾች ሲያገኝ ሰርቤት አቆይተውት ነበር ሰው ይሄን ሰውዬ ሰውየው የሱኒ ነው የራፊክ ሀሬሪ ነገር ግን በዛ ውስጥ ብዙ የሱኒዎች የብዙ ትግል ነበረበት አሁን ግን ያንን እያየን አይደለም አሁን ባለ ሁኔታ እና ሄዝቦላ ታማኝነቱ እንዴት ነው ለማን የሚለውን ይሄ እኛን አይመለከት ግን በግልጽ እንደሚታየው የኢራን ክንድ ነው ትልቁክንዷ ስለዚህ አሁን እነዚህን ተከትለ ስትሄድ ለምሳሌ ወደ ኢራቅ ትመጣል ኢራቅ በፊት ተተዳደረ የነበረው ከእንግሊዝ ቅኝ ግዛት ከወጣች ጊዜ ጀምሮ ንጉስ ያስተዳድሯ ጭምር ስልጣኑ ሁሉ ጊዜ በአናሳ ሱኒዎች እጅ ነበር አናሳ ማለት እንግዲህ ማይኖሪቲ የሚለውን ለመፍታት ነው ማይኖሪቲዎች ናቸው ኢራቅ ውስጥ ሱኒዎች ማይኖቲዎች ናቸው ማጆሪቲዎቹ ሺዓዎች ናቸው ስልጣኑ ግን አንድ ቀን ከሱኒዎች ጆቶ ያቅም ነበር እስከ ሳዳም ሁሴን ማለት ነው አሁን ጆርጅ ቡሽ ዳግማዊ እኔ ጥቁር ደም ነው ምሎ ያንን ጦርነት ሳዳም ሁሴን የእሱን አባት ከአንድ የስልጣን ዘመን በላይ እንዲያሄዱ ያደረገ ሰው ነው ሳዳም ሁሴን ለጆርጅ ቡሽ ትልቁ ስለዚህ ናይን ኢለቨንን ምክንያት አድርጎ የኬሚካል ነው ምናምን ምናምን ተባለ ኢራቅን ለማውደም ሄደ ማለት ነው ኢራቅንም አውደመ በዛው ሲያደርጉ ምን አጀንዳ ጨምሩበት በመካከለኛው ምስራቅ ውስጥ ኦቶክራቲክ የሆነ አገዛዝ ጠቅላላ ያላቸው ንጉሳዊ ምናምን ምናገን ነው ዲሞክራሲ እንጀምራለን በሚል ኢራቅን የመጀመሪዋ ዲሞክራሲያዊት የአረብ ሀገር የማድረግ ተልኮ ያነገበም አድርገው ያንን እንትን ጀመሩ ማለት ነው ሰሃውም ተፈጠረ አሁን ማጆሪቲዎቹ አሁን ስልጣን በማን እጅ ነው ያለው በማጆሪቲዎቹ ሲያዎች እጅ ነው ያለው ገብቷል ይሄ ብዙ አመት የነበረውን ኢራንና ኢራቅ አይንና ናጫ ነበር አይደል እንዴ ኢራቅና ኢራቅ ምን ነው ጦርነት ነበረ ያን ጊዜ እኮ ሳዳም ሁሴን ሲዋጋ ከኢራን ጋር አይደል እንዴ ጦርነት ኦልሞስት 8 አመት አርል ያደረኩት ያን ጊዜ እነዚህ ኃይሎች ሲዋጉ እያንዳንዱ የሰላጡ ሀገር መንግስታት እነዚህ ሀብታሞቹ መንግስታት ገንዘባቸውን በባሬላ ነበር የሚደፉት ከሳዳም ሴን ጀርባ ማለት ነው በሁለት ምክንያት በሱኒያዊና በአረባዊ አንድ ነው ኢራን አረብ አይደለችም ኢራን ሱኒ አይደለችም ያ ጦርነቱ ያ የተደረገው አሁን ነገሮች እንትን ያሉት ምንድን ነው ጦርነቱ ሲያበቃ ፍርዛት ማተር እና አሜሪካ ሁሉ ከሳዳሙ ጀርባ ነበሩ ጦርነቱ ሲያበቃ ባዶ ካዝና ታቅፎ ስለነበረ ማን ነው ሳዳም ሁሴን የዚህ የባረሰላቸው ጠባቂ እኔ ነኝ ሚሊተሪ ፓወር አሁንም የአረቦችን እና የስሎችን የበላይነት ለማጽናት ስል ነው ከኢራን ጋር እዚህ ገብቼ በሚሊየን የሚቆጠር ሰው አልቆ ገንዘብ ሀብት ያለቀው ለዚህ ነው አይፎት ፎር ዩ ስለዚህ አምጦ ካዝናው ሙሉ ገንዘቡን የዳጫን ያለው ሰርዙ ሰላሳመናን ቢሊየን ዶላር ነበር የዳጫ ነው በፊት ኢራን ጦርነት አገሩን ኢራቅ ጦርነት ከመግባቱ በፊት ግን ወደ 30 ቢሊዮን ዶላር ሪዘርቭ መን ነበራ ትርፍ ነበር በኋላ ላ ግን ይህ ያልነበር እንትን ያለችው ስለዚህ አምጧል አሁን ፈሩት ሰው ይሁን አጤ አንደኛ ምንድን የሚለው እንደ ኃይል ተቀበሉኝ ነው ይህንን የጋልፍ ባረ ሰላጤውን የእኔ ጦር መርከቦች ናት ሚቀኙት ኖት አሜሪካ ኖት ኢንበዲ አቋም ነው እሱ አራምዴ ነበር ስለዚህ ፈሩት ስለዚህ ነው ኮይተ ነበር ሁሌ ብር የሚያቀብሉት እሺ ድንበሩን አስምር መጀመሪያ በጋሪ ያለ ድንበር ይሄን ተቀበልልን ይሄን እንደዚህ በል ይሄን በፊት ምንም ማረገው ነገር የለም አሉ። በዛ ምክንያት ነው ይው በታሪክ ለመጀመሪያ ጊዜ አንድ ያርባ ሀገር ሌላ ያርባ ሀገር በመውራር ትልቅ የታሪክ ጥፋት ሰራ ይሄ ነው እንግዲህ ኬዙ ይሄ ሰውዬ በዚህ ባህሪው መናከሱን ሳያቆም ማለት ነው ያ ከቆመ በኋላ ደግሞ መጨረሻ ላይ ዘመቱበት ኢራቅ ዶጋም ሄዶነች እንዳለ እንትሉ ተቀየረ አሁን ኢራቅ አብዛኛው ያ ሺያ ነው ሁለተኛ በመንግስት ስልጣን ማዋራ ድም አሁን ያሉት በአብዛኛው ሽያዎች ናቸው ሰ ምን ተፈጠረ አሁን ማወራ በጂኦፖለቲክስ አንጻር ነው ትናንትና ኢራን የወጋት ጎረቤት ያላት የወጋት ብቻ ሳይሆን ከሰላጤው ሱኒ መንግስታት ጋር ተባብሮ ሊያጠፋ የሞከር ኃይል ነው እነሱ ደግሞ በዛን ወቅት እስላማዊ አብዮት ያሉ ያንን እስላማዊ አብዮት ሊያጠፋ የሞከር ኃይል ነው አሁን ግን ኢራንና ኢራቅ ምንድን ናቸው እጅና ጓንት ናቸው ገብተኋል ኢራን አብዛኛው ሺያ ነው ሺያዊ ሀገር ነች አሁን ኢራቅ አብዛኛው ሺአዊ ሀገር ነው ወደ ሊባኖስ ስትሄድ መሳ ናቸው ነገር ግን በሚሊተሪ ፓወር ደረጃ ሺያዎች የበላይ ናቸው በሂዝቦ ላይ የተነሳ አሁን የመን ብትሄድ ደግሞ የመንም እንደዚሁ ሺዊ ናቸው ከዚህ በፊት በንትኑ ጊዜ በምንድ በአረብ ጸደግን ያሉት በቱኒዚያ ላይ በተነሳ አብዮት በአረብ ጸደይ ጊዜ ትል በአረብ ጸደይ ጊዜ አረቦች እንደሆነ ምራቢያ ንዳቸው የአረብ ጸደይ የሚሉት እና ኦባማ የአረብ ጸደይ ያሉት ምድነው ዲሞክራሲ መጣ ብለው ነው ወይ ዲሞክራሲ ኮቴሽን የምራብ ዲሞክራሲ በአረቡ አለም መጣ ብለው ነው ፎርዛት ማተር እንትራን ጭምር ነው የካዱት ማን ነው የግብፁን ሙባረክን ሙባረክ አንጊጃቸው ነው ሮክ ነው ለአሜሪካ ኢንተረስት እንዴታም ባገንን ነው እዛች ሀገር ውስጥ ዞሮ ዞሮ ምርጫ ተደርጎ የሚመረጥ የሚወድቅ ሰው አልነበረም ኦቶክራት ሚሊተሪ አገዛዝ ነው ስለዚህ አሁን ይሄንን ኦባማ ይሄንን ነበረ ያስበው ስለዚህ ያንን የጸደይ ለውጥ ሲሉ ዲሞክራሲ የዲሞክራሲ ንፋስ መጣ ነው አምባገኖች የትንከባለሉ ወደቁ ነው አይደለም አሁን ውጤቱን አይተነዋል የሆነ ስለዚህ በዛን ጊዜ ኢራን ምንድን ያለችው ያንን ኢራን ጋር እንዲ ነገር አልነበርም ኢራን የራሷ ምርጫ አላት ባይ ዘወይ አረረም መረረም ተቀበለውም አትቀበለውም ኢራናውያን ፕሬዚደንታቸውን ይመርጣሉ አዎ ፓርላማ ይመርጣሉ ገብታል የራሳቸው ይባል የሚችል የምርጫ ሂደት አላቸው። ያን ጊዜ ኢራኖች ምን አሉት እስላማዊ መነቃቃት አሉት እስላሚ ካውቤ ከነኝ ብሎ ነው ያ ጊዜ ያረብ ጠለ ይተባለው የአረብ ጸደይ የነ የቱኒዚያውማ እንደበረ አውሮፕላን አስነስቶ የጠፋ ማለት ነው ሞቷል አሁን ሳዲ አረቢያ ገብቶ ምስለኝ እሱ ሞተ ሆስኒ ሙባረክ የሆኑትን አይተዋል መቸም በአይናችን ብዙ ድራማ ያየንበት ዘመን ነው ያለ ነው ከመቃበር ከሞት ከመቃበር አፋፍ ጠርቶ ማለት ነው አሁን ያለው አልሲሲ ና ሙባረክ ና ውጣ ብሎ አስወጥቶ ማለት ነው ስልጣን ላይ ጦጥ ስላሚክ ወንድማማቾችን ጨፍጭፎ እኛን ሰው በግብፅ ታሪክ የመጀመሪያው ዲሞክራሲ የተመረቅ ናቸው ማናቸው ቅምስባቸው ጠፋ አይደለም በዚህ በግብፅ ኮ ምርጫ አርጋለች የመጀመሪያ በታሪኮ የመጀመሪያ ምርጫ አርጋለች በዚህ በአረብ ጸደይ እንትናን ከንብላ ማለት ማ ነው ሙባረክን ሙባረክንሆ የመከላከያ ሚኒስትር የነበረው ሰውዬ ዬ አብዱልዚዝ ሁን ያለው አብዳልፈታ አልፊሲ ሰውየ ሁሉ እስር ከቶ ነው ህክምና ከልክሎ ሰው ፍርድ ቤት በተዘጋ በመስታወስ ሳጥን ውስጥ ትራጂክ እኮ እዛ ፌንት ወደቀ መጨረሻ ላይ ፍርድ ቤት ውስጥ ሞተ በዛው እኔ የግብጽ የዲሞክራሲ ተስፋ ለአንድ እኔሁን ይሄኛው ልክ ነው ልክ አይደለም ለማለት አይደለም ግን የሆነው ነገር ይሄ ነው ከዛ በኋላ አልፈታ ወደ ስልጣን መጣ ምክንያቱም ሀገሪቱ መረጋጋት ነበረባት ዲሞክራሲ ያቺ ነገር የሚያጠፋ ቶሎ እንትግኝ ነው ህዝብ ሴቱ ልጅ አስቆሞ የታለን ትንሽ የታለ ፊት ለከለች የታለ ጠቁር ፊት የሚሉ ሀይሎች መጡ እና ህዝቡ ጫነ አሁን ነፃነትና ይ ሊብራል የሆነ ይ የምራቡን አይነት ነገር ፈልጎ ነው አሁን የሚያስጨንቅ ነገር ሲመጣ ሁለቱም ጣሪር አደባባይ በየፊናቸው መቆም ጀመሩ ሙርሲ ነው የነበረው ሙርሲ ነው ተባረክ ሙርሲ ይሄን ማድረግ አቻለም ለስንት ቀን ነው እንትን የነገሱ አላቅም እንትን አለ በወቅቱ ዘገባውን እከታተለ ነበር አምስት ሺህ የሆናሉ ተቋሚዎችን ጣሪር አደባባይ ላይ በጥይት የተኮሆነ ያስገባቸው ማ አልሲሲ በአንድ በኩል ስትመለከተው ያ ዲሞክራሲ ግብፅን ያጠፋት ነው እንዳየ ነው ሪሊ አስቸጋሪ ነገር ለምንድ እንደ ንድሳት በሙሉ እነዚህ የሱኒ ሀይል ነው የሱኒ ሀይሎች ናቸው እወደቁ አሉት የቱኒዚያው አምባገነን የሚባል ሙባረክ ግብቷል ሙባረክ ወድቆ ሙስሊም ብራዘር ነው ወደ ስልጣን የመጣው ገብተዋል እና ኦልሞስት እንትን ያለችው እዛ ላይ ኢራን ያለችው ኢስላሚክ አዌከኒንግ ያለችው ሞር ቦታ አለው ግብፅ ስለተካሄደው ንትን እነ ጋዳፊን ሁሉ በላ ማለት ነው አሳድ ነው የተረፈው ገብተዋል በዛን ወቅት የኢራን ትልቁ ጦርነት የነበረው የት ነው ባህሬን ነበር ትልቅ የተጣጣረችለት የታገለ ባህሬንም እንዲሁ አይነት በነውጥ ውስጥ ነበረች ለምን ብትል ባህሬን እንደ ኢራቅ ያለች ሀገር ናት ብዙሀኑ ሺአ ነው ስልጣን ላይ ያሉት ግን ምኖች ናቸው አናሳ ሱኒዎች ናቸው ገብተዋል አሁን ባህሬና ሳውዲ አረቢያ እትብታቸው የተሳሰረ ነው የቀለጠች ሀብታም ናት በነዳጅ ረሰራሰች እንደ ገዢዎቿ ሱኒዎች ናቸው ያን ጊዜ ኢራን ትልቁን ዘመቻ ያደረገችው ዚስ ታይም ቴክ አፕ ቴክ ፓወር እያለች ነበረ ባህሬን እንትን ውስጥ የሚያመጣውን የሰላጦ መንግስታት ሀገር ውስጥ ነበረ ያንን ሀይል ለመያዝ የሞከረችው ባለን ስምምነት ብላ ሳዲ አረቢያ እየነዳጅ ተቀበረች እዚህ ጋር ነው አገሮች የመጨረሻ ደረጃ ሲደርሱ ወደኋላ እንደማይመለሱ የምታየ አሜሪካ የለ ምን የለ የጋራ ወታደራዊ ስምምነት አለን ብላ ቀጥታ ታንክ እየነደች ገብታ ቆሽምዳ ቆሽምዳ ሁሉ ነገር አረጋጋ እዛ ውስጥ አሁን በዚህ ባለው ውስጥ ትልቅ የፓወር እንትን አለ አሁን ያ ዘርዝር ውስጥ አንገባ ላልከኝ ሊባኖስ ውስጥ ላልከኝ እንዲህ አይነት እውነት ወነታ አለ እና ስለዚህ አሁን እሱ ሄ ማለው ሂዝቦላ ኢራቅ ውስጥም የተለያዩ ለምሳሌ አንድ ስም የሚባል ስም አለው የሆነ ፕሪፊክስ መጀመሪያ ላይ እሱም ለምሳሌ የኢራን ሚሊሻ ነው ኢራቅ ውስጥ ማለት ነው የአሜሪካን ዮርዳኖስ የአሜሪካን የጦር ካምፕ ላይ አልባ ጥቃት ወታደሮች አልሞቱም እና አሜሪካ የበቀል እርምጃ ወስዳለች እና በዋንኛነት ጥቃቱ የተወሰደበት ያደረገው የሚታሰበው ው ምናምን ሂዝቦላ የሚባለው ነው ይሄ ኢራን ውስጥ ያለ ትልቅ ኢራቅ ውስጥ ያለ ትልቅ ደጋፊ ኢራን ሚሊሻ ነው ሲያዊ እንዲህ ብለ ስታይ ጂኦፖለቲክስን ታሪክን ለመረዳት ስፈልግ እነዚ ያነ ነገሮች አሉ አሁን ትክክል ነው ትክክል አይደለም የሚል ጥያቄ ሳይሆን ያለው ጂኦፖለቲካዊ አካሄድ ምን ሊመስል እንደሚችል እንድታይ ነው ስለዚህ አሁን ሄዝቦላን የሊባኖስ መንግስት ሊያቆመው አይችልም እና ይሄን ፍልሚያ የሚያደርገው ለምሳሌ ሄዝቦላ አሁን ከሊባኖስ ሆነ የሚዋጋው ለምን ነው እዚህ ምን ጋዛ ውስጥ የሚካሄዱ ጦርነት እንዲቆም ነው ሐማስ ላይ የሚካሄዱ ጦርነት እንዲቆም ነው ሐማስ በማን ይደግፋል ሐማስ በኢራን ይደግፋል ስለዚህ አሁን የእስራኤል ከሐማስ ጋር የምታደርገውን ነው ኃይሏን ለሁለት ለመክፈል እና ውጊያውን እንድታቋም ለማስገደድ ከኦክቶበር ስምንት ጀምሮ ህዝቦ ላይ ይዋጋል እና ይህንን ውጊያ የሚያደርገው ሀማስ ማው ሀማስ ደግሞ ፍልስጤም ነው ፍልስጤማያን ደግሞ በዛ ደረጃ ኬድ ሱኒዎች ናቸው ከኢራን ግንባሮች ውስጥ ሺያ ያልሆነ የተነጠለ ግንባር ማን ነው ሀማስ ነው ሀማስ ሱኒ የሆነው ከኢራን ጋር እጅና ጓንት ሆነ ምንድን ነው አንድ የሚያረጋቸው የጋራ የሆነ ለምሳሌ የኢራን እስላማዊ አብዮት የውጭ ጉዳይ ፖሊሲው ቁጥር አንድ ፖሊሲ ምንድነው የዛች አይሁዳዊት ምናምንቴ መጥፋት የሚል ነው ይህ ፖሊሲ አለው ከመካከለኛው ምስራቅ እስራኤል ነው በተለይ በፊት በጣም ይናገሩ የነበሩት አሁን ወዳደር ጭ ሆነው ቀርበው ውድቅ ተደረጉ አህመዲ ነጃድ የቴራን ከንቲባ ነበሩ እና ሌላ አንተናቸውን ስታይ በጣም ከሙስና የጸዱ ሰው ነበሩ ከሙስና የጸዱ በጣም ሂስቶሪካል ሰው ናቸው እና እኚህ ሰው በወቅቱ በደረሱበት ቦታ ይናገሩ የነበሩት ካንሰር ነች ምስራቅ ውስጥ ይላሉ እስራኤል ይሄ ካንሰር ካልተነቀለ እንትን የለም ብለው ያምናሉ ይሄ የኢራን ፖሊሲ ነው ገብቷል። ስለዚህ ሐማስ ደግሞ አሁን በተለይ አሁን በዚህ ፍልሚያ ውስጥ ዋናው የሆነው የሀያ ሲንዋር ይሄንን እስራኤሎች ያውቁታል ከእስር ቤት ከወጣ እሱን ያከሙ የጭንቅላት ጭንቅላት ክንታሮት ነው ምናምን ይባል እንዲወጣለ ቱ ያደረጉ አንድ እስራኤላዊ ናቸው የጻፉት እና ብላክ ብላክንዶት ለሳቸው ነግሯቸዋል ሲወጣ የሚያደርገው ኖ ኮምፕሮማይዝ እስራኤል የሚባል እዚህ ጋር አይኖርም የሚል አቋም ያሉ ሰው ይህን የሚነግረው ለእስራኤላዊ ለራሳቸው እንትኑ ያለው አሁንም ቢሆን ፌርስስ ኤነሚ ነው ለእስራኤል እውነቱ ለመናገር ማንኛውም መስዋዕትነት ይከፈላል ብሎ አሁንም ድረስ አድና ልታገኙ አልቻለችው የኦክቶበር ሰባትን ጥቃት እንዲፈጠም ያደረገ በጣም ቢተር ጠላቷ ነው ለእስራኤል እስራኤል ደግሞ እስራኤል ለእስራኤል እሱ በጣም መራራ ጠላቷ ነው ለሱ ደግሞ እስራኤል መራራ ጠላቱ ነች ምንም ሁለቱ የሁለቱ ተቃርኖ ያው ሰፊ ነው አዎ ላይ ልኖር አንችልም የሚሉ ናቸው አየ ስለዚህ አሁን እዚህ ያለው የሐማስ አቋምና የኢራን አቋም የተገናኘ ነው ስለዚህ እዚህ ላይ ሊገናኙ ይችላል እና አጠቃላይ የአካባቢው ጂኦፖለቲክስ ይሄ ነው አሁን እኛ ይሄን ስናነሳ ይሄን እናንተ እያወራን የሄዝቦላ መሪ ናስራላ ማስጠንቀቂያ ሰጥቷል ያ ማስጠንቀቂያ የሰጡት ምንድን ነው ጦርነት በሚነሳበት ጊዜ እስራኤል ውስጥ ማንመታ ቦታ የለም ብለዋል ማን ቦታ የለም ስንል ደግሞ ዝም ብለን በደመነፍስ ባቦ ሳይሆን የት ለምን እንደምንመታ እናውቃለን ወይ አር ፕላን ብለዋል ለማስረጃ እንትኑ ልቀዋል ፊልሙ ልቀዋል ለሰዓታት ተነስቶ ኤዲት የሆነ ሀይፋ የእስራኤል ትልቁ ከተማ ግዛት ሆነ እዛ ውስጥ ያሉ አየንዶም የሚመረትበት አየንዴም ማለት የእስራኤል ጣራ ማለት ነው የአየር መከላከያ ሆ የሚመረትበትን ፋብሪካ በለው ኢንዱስትሪ በለው እዛ ሌሎች ሚሳኤል የሚሳኤል ክምችት ያለባቸውን ጦር ሰፈሮች ወደቦቹ የሃይፋን ወደብ ውስጥ ያሉ ስትራቴጂ ለኮነ ድርጉቶ የነዳጅ ደፖችን ችምችም ያሉ የመኖሪያ ህንፃዎች ያሉባቸውን ቦታዎች እነዚህ እነዚህን ዘጠኝ ለቋል ይሄ አንድ ፒሶድ ነው ብዙ አለ ከጀርባ ስለዚህ የት እንደምንመታ እናውቃለን ጦርነቱ በጣ ጊዜ ባቦሰጥ አለ በምንመታው ጋይዴድ ሚሳሮችም አሉን ምን ቦታ እናቃለን በቅኝት ማለት ነው እንደዚህም ቢል በግልጫ ነው ስለዚህ እና በዚህ እኛ በሚንፈልምበት ጊዜ ቆጵሮስ በትባል ደሴት አለች ያች ሜዲትራኒስ ያለች ደሴት ቱርክና ግሪክ በይገባኛል የውጊ አፋፍ ላይ ድረስ ወባት የነበር አሁንም ድረስ ብዙ አትካሪ አለባት ነች እሷ የአውሮፓ ህብረት አባልች ራሷ እንችላል ማለት ነው ነገር ግን የቱርክና እንግዲህ የአድማጩ ሳችንን ኢንተረስት ለየብቻው ልናወራው እንችላለን ካስፈለገ ቅድም ያልኩን የሊባኖስን ኬዝ ለብቻው እሷ ቱርክና ግሪክ ሁለቱም የአውሮፓ ህብረት አባል ስለሆኑ ይቅርታ ይቅርታ ግሪክ የአውሮፓ ህብረት አባል ናት ቱርክ አይደለችም የኔቶ አባል ግን ነች እንደዚህ ሁለት ሀገሮች በሲፒዮስ ቱርክ ቱርክውያን አሉ ቆጵሮስ ግሪካውያን አሉ ታሪክም አላቸው እዛ ውስጥ ሁለቱ እንትን ናቸው ያደላድሉት ነገር ይሄን እንግዲህ ማውራት አለብን ለብቻው ማየት አለብኝ አሁን ሄዝቦላ ተነስቶ ማስጠንቀቂያ ሰጥ ለማን ለቆጵሮስ ቆጵሮስ ደግሞ ከእስራኤል ጋር ወታደራዊ ለምምር ታደርጋለች አመታዊ ዋቴቨር በተለያየ ጊዜ ታደርጋለች ጥሩ ግንኙነት አላት ጦርነት ስንገባ የእስራኤል የጦር ጀቶች የሚሆነ ልዩ ኮማንዶ ሀይል ዋቴበር ከእኛ ጋር በሚያደርገው ውጊያ ሊባኖስ ላይ በሚያደርጉት ውጊያ የአንቺን የጦር ሰፈር ወይም አየር ማረፊያዎች ቢጠቀሙ የሚሳይሎቻችን ዋንኛ ኢላማ ትሆኛለች። ከኛ ጋር ውጊያሽ ከኛ ጋር ይሆናል ብሎ ማስጠንቀ ሰጥቷል ህዝቦላ ዛሬ የግሪክ ውጭ ጉዳይ ሚኒስትር ማስጠንቀቂያ ሰጥተዋል አሁን ዛሬ ስብሰባ አላቸው በየወሩ የአውሮፓ ህብረት ውጭ ጉዳይ ሚኒስትር ስብሰባ ያደርጋሉ ዝንቧን እሽትንና የአውሮፓ ህብረት ከሷ ጋር ይቆማል። የአውሮፓ ህብረት አገር ናት ከሷ ጋር ይቆማል ከቆጵሮስ ጋር እናያለን የሚል መግለጫ ስተዋል ዝ ሲናሪዮን አስበው ሆንች ለው እኔ የቱርክን የቱርክን መጠበቅ ለምሳሌ ቱርክ በተመለከተ ቱርክ የነፃነት ተዋጊ ነው ብላ የምታምው ለምሳሌ ከአውሮፓ ለሳሌ እንግሊዝን የተለያዩ ሀገሮች ሀገሮች ሐማስን አሸባሪ ቡድን ብለው የሚያውቁ አሉ ሌሎች ደግሞ እንደዚህ ብሎ ያሰየሙ አሉ ቱርክ ሐማስን የማየው የነፃነት ዋጊ ያገ ነው አለች ስለዚህ መሪዎቹን ታሰናገዛለች ቱርክ አሁን ማነው ትክክል ማነው ምናምን የሚል አይደለም የኛ አቋም ነው የሀገሮች አቋም ነው አሁን ህዝቦላ ላይ ያላት አቋም ምንድን ነው ቱርክ አሁን ባለ አናቅም ለምሳሌ ቱርክ የተለየ አመለካከት ካለት አሁን ውጥረቱ በማና በማ ሊሆን ነው በግሪክና በቱርክም ሊሆን ከሊማጅን ዋስጎይን ጎን ይሄን ያለው በዚሁ የውጭ ጉዳይ ሚኒስትሮች የመሪዎች የውጭ ጉዳይ ሚኒስትሮች ስብሰባ ላይ ሁሉም ዛሬ ያደርጋሉ። የአውሮፓ ህብረት ውጭ ጉዳይ ሚኒስትር ቦሬሊ የጦርነቱ መስፋፋት እውን እየሆነ መጥቷል እስካሁን ድረስ የታገሉት ምንድን ነው የእስራኤል የጋዛው ጦርነት እዛው ታምቆ እንዲቆይ ነበራል የሁሉ ጥረት አሁን ግን ከቁጥጥር ወጥቶ ወደ ሰፋና ወደ ገፋ ነገር መግባቱ አሁን የምንቀበልበት ሁኔታ ተፈጥሯል ብለት ተናግረዋል ቦሬኒ አሁን መነሻችን ላይ ያለው ምንድን ነው በየቀኑ በየጊዜው ነገሮች ምንድነው ወደዚህ ነው እየሄዱ ያሉት ነው ይሄ ብቻ አይደለም ከዚሁ ሳንወጣ ትናንትና የእንግሊዙ ቴሌግራፍ አንድ ዘገባ ይዞ ዘገባው ምን ይላል? ሄዝቦላ የሊባኖስን ዋንኛ አየር ማረፊያ ራፊክ አሪ አየር ማርፊ ይባል የቦሊስቲክ ሚሳይል የመድፍ ሮኬት ሲስተማቸው መድፎ ነው ግን ከዛ በባሰ ርቀት ሮኬት የሚተኩስ ማለት ነው እና በተለይም አሁን እዚህ ገዥ አርዲኤክስ ተብሎ የሚታወቅ መርዘኛ ፈሳሽ ተቀጣጣይ የሆነ እና የጸረ ታንክ የጸረታ ሌዘር ጋይድ ዲዮነ በጨረር የሚመራ የጸረ ታንክ ሚሳይሎች እና እንዲሁም ደግሞ አርዴክስ የሚባል መርዘኛ የሆነ ተቀጣጣይ ፈንጂ ነጭ ዱቄት ይሄ ብዙ ሰዎች ማስተዋወስ ካለባቸው ብዙ ፍንዳታዎች አይቻሉ አሁን በ በዩክሬኑ ጦርነት ምክንያት ብዙም ቢገርሙ ፍንዳታዎች ቃጠሎች አይተናል ነገር ግን አንድ ወቅት ላይ የሊባኖስን ወደብ ሊባኖስ የነበረ የስንዴ ማከማቻ ነው ምናምን ያፈነዳ ነገር ነበረ ጠቅላላ እንደዚህ እንደዚህ ያደረጋት ሀገሪቱን ማለት ነው እንደሱ አይነቱ ፍንዳታ የመጣው ከእንዲ አይነቱ ፈሳሽ ፓውደር የመጣ ነው እነዚህም ከዛ በፊት ጀምሮ ነው በተለይ ላለፉት ስምንት ወራት የጋዛው ጦርነ ከተነሳ በኋላ ከኢራን በአውሮፕላን እየተጫኑ በሚስጥራዊ ሳጥኖች እየተሞሉ ይወርዱ እዚ ይከማችሁ ነበረ እንትን ውስጥ አየር ማረፊያ ውስጥ ይሄ ዊስል ብሎርስ የሚባሉ እነዚህ መረጃ ሹክ የሚሉ ማለት ነው እነዚህን የምታገኝበት መንገድ አንዳንድ በኢንተረስት ነው ሀገሬ ላይ አደጋ ተጋርጧል ብለው የሚያምኑ ሲሆን ሰዎች ይናገራሉ አባበል ዝማልልም የሚሉ ሰዎች አሉ በግላች ኮንሰርን ሊሆ እንትን ቢሉ ሞርዲካይቫኑ ነው ጀርባው ላይ ምንድ ሻንጣታት ሲወጡን ትቶ እስራኤል የኒክሌር ክምችት አላት በኒክሌር ሀይልነቷን መመርመር አለባት ትንትን ጨንቆት ማለት ነው ይሄ ኒክሌር ጦርነት ሚመጣ ምን ማለት ነው በሚል ይሄ ሰውዬ አሁን ታስሮ ፍዳውን ቆጥሮ? ኢየሩሳሌም ከቤተ ክርስቲያኑ ነው ከኢየሩሳሌም ርቆ አይደም ወደ የትኛውም ዓለም አቀፍ ድንበር የባህር ዳርቻ ኤርፖርት መጠጋት አይችልም እዛ ሆኖ ተቀምጧል እንዲ አይነት ሰዎች አሉ ይመለከተኛል ያደጋ ነው የሚሉ ምንም በሀገራቸው ጥቅም ነው ብለው የማይቀበሉ ሰዎች አሉ እነዚህ ዊስል ብሎወርስ ይባላሉ አንዳንድ ጊዜ በገንዘብ ትገዛችሁ ይችላል አይ አሁን ኤርፖርት ሰራተኞች ናቸው ይሄን ነገሩኝ የሚለው ቴሌግራፍ እንትን የሚለው እየ እንትንና ከከፍተኛ ተወካይ ሴኩሪቲ ተወካይ ይመላለሱ ነበረ ሁልጊዜ ጊዜ በመጣ ቁጥር ይላል ስለዚህ አሁን ይሄ ራፊክ ካሪሪ ላይ ከፍተኛ ክምችት አለ የቦሊስቲክ ሚሳይል እነዚህ ሚሳይሎቹ ጸረ ታንኮቹ ሮኬቶቹ እና አይት የተባለ ተቀጣጣይ ነጭ ፓውደር እሱ ጭምር እዚያ የማልፈው በትራሊክ ሳጥን በሚስጥር እየተደረገ ሲወርድ ነበር ይላል በጣም ከባድ አሁን በዚህ ጉዳይ ላይ እስራኤል ስትሰጥ እንደዚህ የሚያደርጉትን ልብ አድርጉልኝ እንደዚህ አይነት ሰላማዊ ቦታ የሰላማዊ ሰዎች ወደ ዳጋ ነው እንደዚህ የሚያርጉት አሁን እንደሚያርጉት ለምን ነው ነገ ስመታ ሰላማዊ ሰዎችን ፈጀች ያስብሉኝ ስለዚህ አንድ ኤርፖርት ውስጥ ስንት ሰው ይንቀሳቀሳል በለታ ይወጣ አንዱ ይሄ ነው ሁለተኛ ይሄ አጀር ማረፊያ ጥቃት ውስጥ ቢወድቅ የከሊባኖስ መውጫና ያመግቢያ ነው ሶመኒ ሲንግ ስታስብ ትችላለ ግን አሁን ትልቁ ጥያቄ እውነት ነው ወይ ነው ቴሌግራፍ ያወጣው ቢያንስ አሁን ሊባኖስ በይፋ ያለችው ያልተባለና ያልተደረገ ነው ያወራው ይህን ጋዜጣ ኔ ከሳለው ጭንቀቷን ትረዳል ማስታወቂያ ሚኒስትሯ የትራንስፖርት ሚኒስትሯ ትናትና ሲናገሩ የነበሩት ዛሬ እርግጠኛ ነኝ እዛ ያሉ ጋዜጠኞችን በሙሉ ይዛል አምባሳደሮችን ሁሉ የአየር ማረፊያ ጓዳ ጎድጓዳ አስፈትሻለሁ ውሸት ነው ምንም ነገር የለም በሚል ፍርድ ቤት ሁሉ ይሄዳለሁ ብላለች እንዳይመታ ማለት ነው ኮርስ እንዳይመታ ብቻ ሲሆን ጌቱ ስለዚም የቱጋነ እውነቱ ው እውነቱን አናቅም ነገር ግን ጦርነት የመጣለት ግብቷል ረጋ ብሎ ማሰላሰሉና ይሄ ነገር ይለፈኝባል ነገር የለም ጦርነት ኖርማል ሁኔታን ውድቅ የሚያደርግ ስለዚህ ይሄን ማውራ ነገሮች እየጦዙ አይደለም ወይ ነው በዚህ አሁን መካከለኛው መስራቅ ብትመለከት ማለት ነው ደግሞ እንደ በፊቱ ደግሞ ሁሉም ከኋላው አስተላለፋል ቆፕሮስ ጀርባ የአውሮፓ ህብረት አለ ከኢራን ጀርባ ነራሽያ አሉ እነ ቻይና አሉ ወደሚል ደረጃ ነው የምትሄደው እንዴት እየተቆላለፈ እንደሚሄድ ይህን ታደረጋል ኦኬ ሌላው አሁን መግቢያችን ላይ ስንሰጥ ለአድማጮቻችን ግልጽ ሆን አለበት እያንዳንዱ ቀን እያለፈ ቀኑ ለሳምንት ሲያደርግ ወደ ሰዓቱ እየተጠጋን ነው ብለናል ሁለት ነገሮች ደግሞ ወደ ከዩክሬን ጦርነት ጋር እያዘ እናነሳለን መደመደሚያችን የሚሆነ እሱ ነው ትናንትና የክሬሚያ ንሳነ ምድር ላይ ራሽያ እንደምታቀርበው አምስት አታካም የአሜሪካ ረጅም ርቀት መቼ ሚሳኤል ተተኩሷል እና ይህን ሚሳኤል አራቱን መልሻለሁ አክሽፍ አንዱ ግን ወደ ቢቹ ወደ ባህር ዳርቻው የከተማ አካባቢ መታወት ግን የሱ ጣሪ ብዙ ሰው ወርቷል ሶስት ሰዎች ገሏል ብዙ ሰዎች ቆስሏል እና የህክምና እርዳታ የተደረገ ነው ጥቃቱን የፈጸመችው አሜሪካ ናት አሁንም ነግርህ የራሽያን መከላከያ ሚኒስቴር መግለጫ ነው በአሜሪካ ተጠቅተናል በአሜሪካ አታካሚ ሳይል ጥቃት ሰንዝሮብን በአየር ላይ አክሽፈናል የአንዱ ስብር ባሪ ዜጎቻችንም በዚህ ደረጃ አንተምራል ስለዚህ ራሽያ ለዚህ ጥቃት ምላሽ ሳሰጥ አይታለፍም ይህ ጥቃት ይቀጣል የሚል መግለጫ ስታለች አታካም ኢላማዎችን ማርክ የሚያደርገውና አጠቃላይ እንግዲህ ለእኛ ትንሽ ኢንጂነሪንግ ጉዳይ ነው መተኮሱንም ኢላማውንም የምታደርገው ኢላማውንም የምትከታተለው በሳተላይት ነው እና እርምጃ የምትወስደው በዛ መንገድ ነው ስለዚህ ንን ፒርሊ አሜሪካ ልች ያደረገችው ስለዚህ አሜሪካ ራሽያን አጥቅታለች በላ ይሄን መግለጫ ስታለች ለዚህ ደግሞ እርምጃ እንወስዳለን ብለ ይህን አንድ አትልልኝ ቴዎዶር ሩዝቬልት የተባለው የአሜሪካ አውሮፕላን ተሸካሚ የጦር መርከብ ወደ ደቡብ ኮሪያ ዳርቻ ጠግቷል ደቡብ ኮሪያ ጃፓን እና አሜሪካ እንትን ያደርጋሉ ምንድነው ወታደራዊ ልምምድ ያደርጋሉ አሁን ለጊዜው የጦር መርከብ የቀረበበት ምክንያት ራሽያ ና ዩክሬን ማ ኮሪያ ወታደራዊ ፓክት ስምምነት ስለደረሱ ይሄንን ስምምነት በመቃወም ማለት አንዱ ይጥቃ ጊዜ ሌላው ያግዘዋል የሚል ማለት ነው እና ይህ ወታደራዊ ተራዶ ደግሞ የቱጋ ነው ገደቡ አሁን አንዳንድ ጊዜ በሎጂ ብታስብ ለምን ብላ ነው እስራኤል ማነው ራሽያ የሰሜን ኮሪያን ቴክኖሎጂ ብቃት የማታሳድገው የሰሜን ኮሪያው የሚሳኤል ቴክኖሎጂዋ የኢንተርኮንቲኔንታል ቦሊስቲክ ሚሳኤል የመስራት የመገንባት የማለምና በሰዓቱና በጊዜው በሚገባ የምትፈልገውን ቦታ መምታት አሁን ለራሽ ያስፈልጋል ነገ ይሄ ነገር ያለፈ እንደሆን ራሽያን ይቆጫታል ድንብት የራሷ ሊሆን ይችላል ብለ የሚያስብ ወገኖች አሉ አሁን ሁለቱ ወገኖች እየተነጋገሩ ያሉበት ሁኔታ እየተዘጋጁበት ባለው ውጊያ በሊኩሌት ጦርነት ነገ የለም ይል አሁን አንዳንድ ቀን የማይገባኝ የማይገባኝ ነገር ነው ሁለቱም ዩክሬን ላይ አንዱ አንዱ አጠመድኩት ብሎ ሁለቱም ዩክሬን ላይ ተጠምደኩት ብሎ ዩክሬን ባታሸንፍ ኔቶ እንደ ፓወር አበቃለት ይሄ የመራብ ስለ ተጽኖ ነገር አበቃ ከዛ በኋላ እነሱን የሚፈራም የሚያከብርም የትም አይኑርም ስለዚህ ዱ ኦር ዳይ ለእነሱም አሁን ወይ ፖ ንሌክሽን ቋንቋ ላይ ማው ዩክሬን ላይ ማለት የቪላዲሚር ፑቲን አገዛዝ ብቻ አደለም የምድራችን ትልቁ ሀገር ሩሲያ እንኩትኩቷ የሚወጣበት ነው ለሁለቱም ኤግዚስቴንል ወር ሁለቱም እዚህ በሆነበት ሁኔታ ኔቶ በዚህ በኩል ፈረንሳይም አለው ምራብም ጀርመንም እ ሃንጋሪንም እንደ ቡልጋሪያንም ሁሉን ይዘው ማለት ነው በሚሉበት ሁኔታ አንድ ካንተ ጋር ሆኖ የሚያግዝናል እንዴት ነው ባለ በሌላ ሀይል የማታግዘው ሌላው ቀርቶ ነው ምነግረ ሰሜን ኮሪያኖችን የኒኩሌር ቴክኖሎጂያቸውን ብቃት በማደስ አይደለም ራሻ የምትወጣው ራሱ ሚሳይሉን እስከ መስጠት አደለም ስ ስለዚህ ደቡብ ኮሪያ ምንድን ያለችው እንዲህ አይነት ቴክኖሎጂ ሽግግር ካለ ከዚህ በኋላ ነው የሚገድበኝ የለም ለደቡብ ኮሪያ ንትለንት ደግሞ ለዩክሬን ደግሞ የፈለግኩትን እሰጣሉ አለች ይሄን ያደረግ እንተያያለን ብሏል ማን ፑቲን አሁን ሲሪየስ መውሰድ አለብን ገብቷል አሁን ይህን ጦርነት እውን የሚያደርገው ምንድን ያልከኝ እንደሆነ አይደረግም በሉ ጦርነት ዝም ብሎ ይጨጠል የለ ምናምን እያለ ሌላ ሰው ራሱን የሚያደርገው አንድ ዜና ነው የሚነግረው ጌስት አንድ ዜና አንድ ቀን እንዲጧት ስታደረግ ራሽያ በኒክሌር ታክስ እንትኖች ተሰብስባል ከዛ በ ምን የምትለው ማንም አሁን እግዚአብሔር ስታቸው እኝማናቸው የተባበሩት ምንግስት ድርጅት ዋና ጸሐፊ ለማሰብ የማንችለው እልቂት ነው መቅሰፍት ነው የሚፈጠረው ባካቹ በማለት በእስራኤልና በህዝቡ ላይ መካከል ጦርነት እንዳይፈጠር ድምጻቸውን ማሰማት ጀምረዋል አትሊስ ኦልሞስት እኮ ባለቤት የሌለው አለም ሆኗል ከዚ በፊት ደካች የሚነግረው ያለ አሜሪካን ውስጥ አውሮፓ ውስጥ ጸረ ጦርነት የሆኑ ሀይሎች እንቅስቃሴዎች ነበሩ ሰልፍ ተቃውሞ ነበር አንድ የለም ሁሉ እንደምታየው ዘመ ብሎ ሁሉም የሚሰራው ከዚህ በፊት ሌላን ታወርሰናል አንዳንድ ጊዜ እንደውም አንዴ ሳታስጠር ስትቋርጡ የቀረ ነው ሰውየው የሚል የዶስቶብስኪ ስራ ነው ኖት ፍሮም አንደርጋውን እኔ ሰውየ የሚል ብዬን ንትን ያልኩት እሱ መጽሐፍ ያላቸው ሰዎች ያ የአንደርግራውንድ ሰውዬ የሚናገራቸው ነገር ገብተው ቢያነቡት አንደኛ አዝናና እና ታሪክ የማን ብሎ ይጠይቃል የሆነ ነገር ሲደረግ ክሌም የሚያርጓሉ እኔ ለኛ እኔ እንድንዲያርኩ ይሏሉ ሲተነተል ግን ዘይነዊት ነው የዛ ታሪክ ባለቤት ነው ያሉ ሁሉ ተደምረው ከእነሱ ውቅ ቁጥጥር ውጭ ሆኑ ግን ምናልባት ለነሱ ያገዙ የሚመስሉ ነገሮች አሉ ስለዚህ አንዳንድ እያ ብሏል እንደ ታሪክ ለዳቢሎስ የተሰጠ ነው ብሏል አባሪ ግብቶ በምንም ሎጂ እንድታስቀምጣቸው አትችልም እና እዚህ ጋር ያሉት አዛውንት አያት ጆ ባይደን ከአንድ አፍላ ወረምሳ ባልተለየ እንትን ነው እንትያያለን የሚል አቋም ያ አንዱ ሁኔታውን ያጨናንቁትና እዚህ አጣብቂኝ ውስጥ የከተሉት አሜሪካ የጆ ባይደን አመራር ነው ነው በዚህ ደረጃ ከመጣ ዶናልድ ትራምፕ ጣቱ ላይ ማናቸው ጆ ባይደን አባባል በምንም ተአምር ብዙ ወገኖች የሚናገሩ ከዳሮና አስተያየት የሚሰጡ አሉ አሁን ማን ይሞት ይችላል እስጠይቁ ለራሽያ አሁን የያዘቻቸው ግዛቶች ምን ያደርግላታል ተጣን ራሽያ እነዚህን ግዛቶች እንድትለቅ ማድረግ የሚቻልባቸው ነጥቦች የሉም ሙሉ ብለም ያነሳው ቶታሊ ምናልባት በክሬኒያ ጉዳይ ካልሆነ ለበስተቀር አሁን በዚህ ጦርነት በተለኮ ኦክቶበር ምን ነው ፌብሩዋሪ 22 ፌብሩዋሪ 24 ወዲ ባረገች ጦርነት የያዘቻቸውን አንድ ሀኛ የሚሆነውን የዩክሬን መሬት ለመልቀቅ ከባድ አሁንም ነው የሚባለው ለሩሲያ ገብቷል ግን ምን መደራደሪያ ይዘ ነው አንዱ መደራደሪያ የክሬሚያ ጉዳይ ነግር ያለው በታሪክም ሌላ ተያዥነት አለው የዚህ ጦርነት አካል አይደለም እዚህ ጋር ባለ ሁኔታ ግን አለ። አሁን ትልቁ ጥያቄ ምንድን ነው የዩክሬን ዲሚሊተራይዝድ መሆን እና የኔቷ አባላት ገለልተኛ መሆን እነዚህ ሁለቱ ሊረጋገጡ ከቻሉ ራሽያ ምንም አይነት ምድራዊ ምክንያት የላትም ግዛቱን ይዞ ለመቆየት የሚሉ አሉ በዚህ ስምምነት ውስጥ ደግሞ ከወደመ ብዙ ነገር ልታደረግ ትችላል መች ማንም ቢሆን መጠፋፋት አይፈልግም አሁን ይ ራሽያ እንዲጥቀማት በዚህ ኦፕሽን ግን በሄድ አይቻለም የአሜሪካ ቋም አሜሪካ ተለ እኛ ዩክሬን ስናውቅ ክሬሚያም የዩክሬን ነው የዩክሬን የማይገነጠል ግዛት ነው ብላ አቋም ወስዳለች አሜሪካ እና ትናንት እና ይስማው ምንድነው ክሬሚያ ላይ አታካም ሚሳኤል ራሽያ ክሬሚያ ላይ በአታካ ሚሳኤል 300 ኪሎ ሜትር በሚመታ የአሜሪካ ሚሳኤል ተመታች ስለዚህ ምን ማለት ነው ይሄ አታካ ሚሳኤል የአሜሪካ የውጭ ፖሊሲ መገለጫ የጥቁር ባህር ባህር አይሏን የጥቁር ባህር ላይ ያላትን አጠቃላይ ይዞታ ራሽያ እንድታጣ ትፈልጋለች አሜሪካ ኒክሌር ከያዘች ሀገር ጋር ማለት እነዚህ ነገሮች የሚያሳዩ ምንድን ነው ይሄንን ነገር የህዳሩ ምርጫ መጥቶ እስከነስ እንደው እስከነ ምናምኑ በ የፈለገ ነገር ይምጣ ዶናልድ ትራምፕ መቶ እስከዛ በሰላም ደርሰ አንድ ነገር ካልሆነ ተገራ አሁን ያለው አካሄድ አለምን ፍጹም አደገኛ ሁኔታ ውስጥ ሊከት የሚችል ችግር ውስጥ ነው ያለ አንድ አሁን ሩሲያን ስንመለከት የባለን አጠቃላይ መረጃ እስካሁን በኢኮኖሚ ምን ደረጃ ላይ ነው ያለችው አሁን አንዳንድ ጊዜ ሩሲያን በጦርነት ማሸነፍ አይቻለም ግን ኢኮኖሚካል ሩሲያ እየተፈረከረከች ከመጣች ሀገሩ እንደ ሀገር ይከስማል የሚል አመለካከትና አስተሳሰብ ይኖራቸው ይሁን ኔቶች ይህ አስተሳሰብ ካለ ከጆ ባይደን እርጅና የመንጨ ነው የሚሆነው ከእርጅና አይመነጭ ይሄ ከእርጅና ወይም በዙሪያቸው ቦሮ በሎች ተከበዋል ብሎ ከማሰብ ነው አሜሪካ ትልቅ ሀገር ናት አሜሪካ ለመረዳት የሚያቅታት ሀገር አይደለችም ስለዚህ አሜሪካንም ውስጥ ድምጾች አሉ በዚህ መመዘኛ ካየህ በፍጹም እኔ የጆ ባይደን መንግስት ሐላፊነት የሚሰማ መንግስት አይደለም በዩክሬን ጉዳይ ነው ራበዩክሬን በዩክሬን ነው ማራ ወይ ገልብጠን እንየው የዩክሬን ጉዳይ ሳይኖር ፑቲን የጦር መርከቦች ነው የዩክሬን ምናምን አስገብቶ ኩባ አካባቢ አሜሪካንን የሚያሰጉ ድርጊቶች ይፈጽማል እንዴ ያኔ አይነት ማለት ነው እና ሀገር ላይ መብት አለኝ ከፈለኩት አገር ጋር ወታደራዊ ቃል ኪዳን መስማማት ምናምን በሚል ራ ይህንን አቋም ብታራም ነውመነግረህ ገብተል ለጆ ባይደን ያልኩትን ቪላዲሚር ፑቲን ላይ ላለሁ ኃላፊነት የማይሰማው አለምን አደጋ ውስጥ የተነሳ በወሮ በሎ የተከበበ ለማለት ይችላል ምክንያቱም አሜሪካ እራሷን ድፌንድ ማድረግ አለም አለምን ዛ መጥፋት ትችላለች ስለዚህ አለምን ገደል ይዞ ሊገባ የሚል ጦርነት ምክንያት መሆን አይችልም ማነው ነው ላዲሚር ስለዚህ አንዳች ንግግር አድርገው ከዚህ ከኩማ አካባቢ የራሽ ኃይል መነሳት አለበት ወደሚል ነው የምትሄደው ወይም ደግሞ ከመነሳቱ ኦኬ ይፍቱ በማንኛውም አማራጭ የላቸውም ጦርነት አማራጭ አደለም ሁለቱም ኒክሌር ፓወሮች አማራጭ አደለም እና ዩክሬን ላይ ለኛ የሚነገር ምንድን ነው የዩክሬን ጦርነት ምንድንነው የኒክሌር ጦርነት አማራጭ ሊሆን ይችላል ነው የሚነገራል አርዊዛት ስቲፒድ ምን ማለት ነው አየ ይሄ ምንድነው ምን ያመጣል ምን ያመጣል እንደውም አንድ ሃንጋሪ ባለስልጣን ሲናገሩ እኛ በዚህ ጉዳይ ውስጥ አንገባም ማለ ስም ያዝ ነበረብኝ እኛ በዚህ ጉዳይ ላይ አንድ ነገር እናገራለን ኔቶ ሁለት ነገሮች አስቀምጦ ነበር ዩክሬንን ስናግዝ አንደኛ በምንም መንገድ ኔቶ እየወጋኝ ነው የሚል አንዳች ስሜት አንዳት ድርጊት መደረግ የለበትም ራሽያ ኔቶም እየወጋኝ ነው ሊያስብላት የሚችል ነገር በፍጹም መደረግ የለበትም ሁላችንም 30 ያኔ ነበር ነው አሁን የተስማማንበት ነው አሁን ያየን ያለ ነው ኔቶ አጠቃላይ ዩክሬን ጦርነቱን እንትዋጋ ዘላቂ የጦር መሳሪያ እንዲሰጣ ስትራቴጂክ ስትራቴጂ ነድፎ የጦር ምርት እሷ ጋር እንዲደረግ ጎረቤቶች ሁሉ እንዲያመርቱ በዚህ መንገድ ይሄ እንዲመጣ ብሎ መቶ ቢሊዮን ዶላር መድቦ ፓርት ኤንድ ፓርሰል የዚህ ጦርነት አካል ሆኗል ብላክ ንድ ዋይት አሁን ራሽያኖች ኔቶ እየወጋን ነው ብለው እንዲቀበሉ የሚያደርጋቸው ነገሮች እየፈጸምነን ያለ ነው በዚህ ጉዳይ ላይ ሃንጋሪ ማድረግ የምትችለው እኛ መሬት ላይ አንዱ ጋ ከሄድም አንድ ወታደራችን እዚህ ውስጥ አይገባም አንዲት የታክስ ከፋ ገንዘብ ይሄ መቶ ቢሊዮን ዶላር ውስጥ አይገባም ለዩክሬን የኒክሌር ጦርነት አናደርግም ይሄ የሆነ ቀን ኔቶ ራሽያን ይወጋ ነው ብለ ብለ ራሽያ ምንት ቀን ሶስተኛ ለም ጦርነት እንደሚመጣ እኛ ደለን ማንም የሚረዳ ነው በሚል ተናግሯል የማሰቦች እኮ ስለማይናገሩ አይደለም this ክሬዚ crazy ራሽያ ትናንት ክሬሚያ ላይ በአምስት አታካሚስ ያሉት ተመታለች መክሸፉን አለ ባይከሽፍስ ኖሮ የታቀደለትን ኢላማስ ቢመታ ኖሮ አክቹዋሊ በአሜሪካ ሳተላይት መሪነት ኔቶ የመታት ነው ያለው ብላክ ኔቶና ራሽያ ውጊያ ውስጥ ናቸው ማለት ይችላል እና ይሄ ሪያሊቲ ነው ወይ የኒክሌር ጦርነት ይቻላል እያሉን ነው ወይ ምራባውያል ስለዚህ ወደድክም ጠልሃም ይሄ ነገር ምንም ነገር ቢፈጠር የምራቢያ ወይም እነሱ ያመጡት ነው ብለን እና አለም ያለበት ሁኔታ እንደወትሮ እያደር በዚህ ሁኔታ ነው እየሄድ ያለው አለም ለአድማጭ ተመልካቾቻችን ስንብት ከማቅረቤ በፊት ዛሬ አለባበስ በጣም እቺ እንግዲህ ለበጋ ነች እችን ጃኬት ደረጃ ኃይሌ አሜሪካ ነበር እና ስመጣ ባድጅ እንዳትመጣ ባልኩት መስረት ይዟት የመጣው የወዳጅ ስጦታ ነው የወዳጅ ስጦታ ነው አብረን ብዙ ነገር ያሳልፍ የድሮ ጋዜጠኞች ነእና አንዱ ለሌላው ሲያለብሰው ቀላል አደለም ኢንፋክት ሬ ሱሪም ጫማም ነው ያልኩት በጀት ያልቻለ ነው የሚለው በጀቱ ሲችል ያደርገዋልግን በነገራችን ላይ ከለሩ ለካሜራ በጣም ተስማሚ ነው ካሜራማኖቹም ነገረውኛል ወደውታል ደሬን እናመሰግናለን ይህ ከአለምነህ እንስማ ፕሮግራማችን ነው ከአለምነህ እንስማ ቀናቶች ጊዜያቶች ይዘው ወደ አንድ መቋጫ ወደሌለው ነገር ይዘውን እየገቡ ይመስላል ያስፈራል የዛሬው ፕሮግራማችን በእስራኤልና በዩክሬን መካከል ያለውን አጠቃላይ ገጽታ አሳይቶናል ከአለምነ እንስማ ፕሮግራማችን ነው ለዛሬ ዘርንላችሁ የቀረብነው ይኸው ነው በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት ጌታ ያረገበትን የርገት በዓል በደብረ ዘይት ተራራ በኢየሩሳሌምና የጌታን እርገት በሰኔ ወር የናሴን ፍልሰታ ደግሞ በደብረ ታቦር በቦታውና በተመጣጣኝ ዋጋ በላቃ መስተንግዶ እናገለግሎታለን እናንተም ወላጅ ዘመድን ጋብዛችሁ ይመረቁ የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎች የርገት በዓል ቅርብ ስለሆነ ፈጥኖ ይመዝገቡ አፍሮ ሆሊላንድ አስጎብኝ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0911281818 በዋትሳፕ ለምትደውሉልን ደግሞ 0930019 አፍሮ ሆሊላንድ አስጎብኚ ድርጅት ቤተ ኢሳግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቁሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢስቅ ጓዳ እንወያይ ትናንት የተናደዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብሎ ያመኑበት ታሪክ ካለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመን ካሉ ይምጡ እንወያይበታለን ይህ አዋዜ ነው